ሀይ ሀይ፣ እንዴት ናችሁ? ደህና ናችሁ ወይ? ይሄ ታተሻ የቋንቋ ቻናል ነው። ቋንቋ ለመማር ይህን ቻናል ስለምትከታተሉ አክብሮቴ ከልብ ነው። በጣም አመሰግናችኋለሁ። ቋንቋችሁን ለማሻሻል ጥረት ስለምታደርጉም በጣም አደንቃችኋለሁ። ቋንቋ በጣም ወሳኝ እና ጠቃሚ ነገር ነው። በዕለት ተዕለት ኑሮ ተግባቦት ውስጥ በጣም ትልቅ ሚና ያለው ነገር ነው። በእውቀት ግብይት ሂደትም እንደዚሁ ትልቁ ቁልፉ ነገር ቋንቋ ነው። ቋንቋ የሚፈልገው መማር ማሻሻል ብቻ ነው። የራሴን ቢነግራችሁ ከተወሰኑ ዓመታት በፊት አማርኛ አልችልም ነበረ። እንግሊዝኛንም እንግዲህ ታውቃላችሁ፣ ባዕድ ቋንቋ ነው፣ አልችልም ነበረ። በኋላ ላይ ግን አማርኛውንም በትምህርት በማሻሻል እንግሊዝኛውንም በትምህርት በማሻሻል ችያለሁ። አሁን እንግሊዝኛ መጻፍ እችላለሁ፣ አማርኛ መጻፍ እችላለሁ። አሁንም እየተማርኩ ነኝ። በዚህ ሂደትም አብሬያችሁ እየተማርኩ እቀጥላለሁ። ዛሬ ወሳኝ የሆኑ ቃላቶችን መርጬ ይህንን ቪዲዮ ሰርቻለሁ። በዚህ ቪዲዮ ውስጥ ያካተትኳቸው ቃላቶች ልናውቃቸው የሚገቡ መሰረታዊ ቃላቶች ናቸው ብዬ ያሰብኳቸው ነው። ተከታተሉ። ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። ሰብስክራይብ የማድረግ ጥቅሙ የቻናሉ አባል እንድትሆኑ ያደርጋችኋል። የቻናሉ አባል ስትሆኑ ከዚህ ቀደም አፕሎድ የተደረጉ ቪዲዮዎችን እንድታገኙ ያግዛችኋል። ወደፊት አፕሎድ የሚደረጉ ቪዲዮዎችን ደግሞ በኖቲፊኬሽን በኩል እንድታገኟቸው እና እንድትማሩባቸው ይጠቅማችኋል ማለት ነው። ስለዚህ ሰብስክራይብ አድርጉ የሚል ጥሪ አቀርባለሁ። የዛሬውን ፕሮግራም እንጀምራለን። ፈስ ማለት እንግዲህ እንደሚታወቁት ከሰው ልጅ የሚወጣ ሰው ልጅ ብቻ አይደለም፣ ሌሎች እንስሳትን የሚያጠቃልላል የሚወጣ አየር ማለት ነው። ምግብ ከበላም በኋላ ሳይንሳዊ ሂደቱን እንተወው እና ከውስጣችን የሚወጣ በፍንጢጣ በኩል የሚወጣ አየር ነው። ይህ አየር በእንግሊዝኛ ፋርት ይባላል። ፋርት እና ይሸጣል እንደምታውቁት። አሁን አንዳንዴም ላይሸጥ ይችላል፣ በአንዳንድ አጋጣሚዎች ላይሸጥ ይችላል። ግን በአብዛኛው አጋጣሚ ፈስ ሲባል ይሸጣል። አሁን በምስል ለማሳየት ያህል ይህን እቺ ልጅቱ ፈስታለች ብለን ብናስብ እዚህ ከእሷ ጎን ያለችዋ ሸቷት አፍንጫዋን ይዛለች። እና ዋና ነገሩ በእንግሊዝኛ ፋርት ይባላል ፈስ። ብስናት ማለት ደግሞ ምግብ ከበላን በኋላ ወይ ያ ምግብ ያልተመቸን ሊሆን ይችላል፣ ወይንም በሌላ የጤና እክል ምክንያት ሊሆን ይችላል። ያስከሳናል ያ ምግብ እናገሳለን። ስናገሳ ግን ሽታ አለው ግሳቱ በጣም ክፉ ሽታ አለው። ያ ሽታ ብስናት ይባላል። በእንግሊዝኛ የተለያየ ስም አለው። ረክቴሽን፣ ፐርፒንግ፣ ፐልቺንግ ይባላል። ከነዚህ ውስጥ አንዱን መጠቀም ይቻላል። ለምሳሌ ይሄ ሰውዬ አሁን የማክሳት ሲመት እየታየበት ነው እና ብስናት ከሆነ ይሸታል እና በዙሪያ ያሉ ሰዎች እንዲህ በግልጽ አፍንጫቸውን ይዞ ምናምን ላይሆን ይችላል። ለሱ ሞራል ምናምን ለመጠንቀቅ ሲሉ ግን ሰዎችን ያሳቅቃል፣ በጣም ያሳቅቃል። እንደሚሸት ለማሳየት ነው ይችን አፍንጫውን የያዘች ቆንጆ ልጅ ያቀረቡ። ይሸታል ማለት ነው። ቁናስ ማለት የጫማ ሽታ ወይም መሰል ሽታዎች። አሁን ለምሳሌ ብብት ሽታ ማለት አይደል? እንደዚህ መሰል ሽታዎች ቁናስ ይባላሉ። በእንግሊዝኛ ሪክ፣ ስቲንክ፣ ስተንች፣ ፖንክ ይባላል። አሁን በምስል ላሳያችሁ ቢል ካልሲ ካልሲ ሸቶት ነው እና እግራችን በባክቴሪያ ወይም በፈንገስ በሚበከልበት ሰዓት ልብስ ጫማ ከለበስን በኋላ ይታፈንና ሽታ ይፈጥራል። ያ ሽታ ቁናስ ይባላል።
reek, stink, stench, pong blen, እንግሊዘኛ ማጠቀም እንችላለን። ሙጃሌ ማለት ታውቁ ከሆነ ቁንጫ የምትመስል ቹዋሌ ቁንጫ ራሷ ናት። የቁንጫ ዝርያዋ ይለይ ይሆናል። ወደ እግራችን እግራ አካባቢ እግር ብቻ አይደለም ሁሉም ጣት ጋም በተለያየ ሰውነት ክፍላችን ላይ ልትገባ ትችላለች። ግን አብዛኛው የምትጣቀው እግርን ነው እና የእግር ጣታችንን በዚህ በፊትና በመርገጫ በኩል ከስር ትገባለች። ገብታ እዛ ውስጥ ሰርስራ እንቁላል ይዛ ትወልዳለች። ከዛ በኋላ ይባዛል። ከተባዛ በኋላ እግራችን የማወላገድ እንደ በትክክል እንዳንራመድ ሁላ ታደርገን ትችላለች። እና ሙጀሌ ይባላል። ስድብ ሁላ ሙጀሊያ ምናምን ይባላል። እና በእንግሊዝኛ ቱንኪያሲስ ወይንም ጅጋር ይባላል። ለምሳሌ እዚህ በምስል ላሳያችሁ። እዚህ ጥፍር ስር ከዚህ ከስርም ከጣቱ ስርም በዛ በመርገጫ በኩል የምትገባበት ከተስፋፋች በኋላ የማትገባበት ቦታ የለም። እስከ እጅ እስከ ሌላ ክፍል ድረስ ልትመጣ ትችላለች። እና ሙጃሌ በእንግሊዝኛ ቱንኪያሲስ ወይም ጅጋር ይባላል። የሸጋታ ሽታ ወይ የሻገተ ነገር ሽታ ወይንም የታፈነ ነገር ሽታ። አንድ ነገር ይሻግታል አይደለም? ልብስ በእጥ ሆኖ አንድ ላይ ሳናሰጣ ካስቀመጥን ይሻግታል አይደለም? ምግብም ይሻግታል፣ ቤትም ይታፈናል። ለረጅም ጊዜ ሳይከፈት ከቆየ የሆነ ነገር ውስጥም ሆነን እንትን ካላረግ ነው የሆነ የሚሸት ነገር ካለ ይታፈናል እና ሽታ ይፈጥራል። ያ ሽታ ምን ይባላል? ፈስቲ፣ መስቲ፣ ስታፊ፣ ፌትድ። ከነዚህ ውስጥ አንዱን መርጠን መጠቀም እንችላለን። ፈስቲ፣ መስቲ፣ ስታፊ፣ ፌትድ ማለት እንችላለን። ለምሳሌ የምግብ ላሳያችሁ። ይኸው ምግቡ ይሄ ዳቦ፣ ቁራጭ ዳቦ ነው እና በጣም እንትን ሻግ እንደሻገተ ያስታውቃል። ይሄ ኦረንጅ ነው፣ ብርቱካን ነው፣ ሻግታለች። እዚህም ወጥ ነው ሻግቷል፣ እዚህም ዳቦ ነው ሻግቷል። እና ሽታ ይፈጥራል። ያ ሽታ ከነዚህ ውስጥ በአንዱ ቃል መጥራት እንችላለን። ቁንጥጫ ማለት ያው መቆንጠጥ ማለት ነው። ኦኬ፣ ህፃናት ይቆነጠጣሉ አይደል? ሲያጠፉ ወይንም ተማሪዎች ቤት ስራ ሳይሰሩ ወይንም ሲያረፍዱ ምናምን እና ያ በእንግሊዝኛ ምን ይባላል? ፒንች። ቁንጥጫ ማለት የሌባ ጣትና አውራ ጣት መሀል ላይ እንትኑ ቆዳ ጥብቅ ማድረግ ማለት ነው እና ህመም እንዲሰማ ማድረግ ነው ቁንጥጫ የሚባለው። ላሳ ወይንም መላስ በሚላስ አንድን ነገር መላስ ማለት ነው እና እሱ በእንግሊዝኛ ምን ይባላል? ሊክ። አሁን ለምሳሌ እቺ ልጅ ከረሜላ የላሰች ናት። ባለእንጨት ከረሜላ። መግረፍ፣ ገረፈ፣ ግርፊያ። መግረፍ ባርጩሜ ወይንም በገመድ እና መግረፍ ማለት ነው። በጅራፍ መግረፍ እና በእንግሊዝኛ ምን ይባላል? ፍላክ። ዊብ። ላሽ ይባላል። ባሳያችሁ ህፃኑ እየተገረፈ ነው። አጥፍቶ አባትየው እየገረፈው ነው። ረገጠ፣ መርገጥ በእግራችን የሆነ ነገር መርገጥ። ያ ምን ይባላል በእንግሊዝኛ? ትራምፕል። ስቴፖን። ትሬዶን። ስታምፖን። ከነዚህ ውስጥ አንዱን መርጠን መጠቀም እንችላለን። በእግራችን የሆነ ነገር ላይ መርገጥ። አሁን ለምሳሌ ልብስ ሲረግጥ ሊሆን ይችላል። ትራምፕል ኦቨር ዘ ክሎዝ፣ ጠረጴዛ ሊሆን ይችላል። ስታምፕ ኦን ዘ ቴብል ምናምን ማለት እንችላለን። የሚረገጠውን ነገር እያስከተልን እነዛን ቃላቶች መጠቀም እንችላለን። አሁን ለምሳሌ ይሄ ሰውዬ መሬት ነው እየረገጠ ያለ እና መርገጥ ማለት ለማሳየት ነው። መርገጥ ማለት ምን ማለት እንደሆነ እቺ አሁን እቺ ልጅ ደግሞ ሰውየው ላይ ነው የረገጠችው፣ ሰውየውን ነው የረገጠች እና ስታምፕ ኦን፣ ትሬድ ኦን፣ ስቴፕ ኦን፣ ትራምፕል ማለት እንችላለን።
ተንከባለለ መንከባለል መንከባለል ደግሞ ታውቃላችሁ አንድ ነገር መንከባለል ሲንከባለል ኤፕሳው ሊሆን ይችላል ሲንከባለል በእንግሊዝኛ ምን ይባላል ሮል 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 ወይም ተምፕል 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 ይባላል እና በሚስል ሚውዚየም ቦልት ነው ወደፊት እየተንከባለል ያ ምን ይባላል ሮል ሮሊንግ ይባላል ይሄ ጎማ ሮል እያደረገ ነው ጎማ እያንከባለለ ነው ዳህ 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 ማለት መዳህ ማለት ህፃን ልጅ በእግርም በእጅም ይሄዳል አይደለም ሆነ ስቴጅ ላይ ሲያድግ ያ ክራውል ይባላል በአማርኛ ዳህ እንግሊዝኛ ክራውል ይባላል ለምሳሌ እዚህ በምስል ላሳያችሁ ቺ ህፃን ኦኬ ቺ ህፃን ምን እያደረገች ነው የዳህች ምራቅ ምራቅ ማለት አፋችን ውስጥ ያለ ፈሳሽ ማለት ነው አይደል? በእንግሊዝኛ ምን ይባላል? በዋናነት ሳሊቫ ይባላል። ሳሊቫ ነው የሚባለው። ሳሊቬት ምግብ ራሱ ሳሊቬት ታሪክ ያለው ምናምን ይባላል አይደል? የሆነ ለምሳሌ እንደነ ሉሚ ያለ ፍራፍሬ አሁን የሆነ ሰው እጅ ላይ ካያችሁ ሳሊቬት ታረጋላችሁ አይደል? ወይ እንደዛ እና ሳሊቫ ይባላል ምራቅ። ነገር ግን ሌሎች ሲሞች ማለት ድሮል ድሩል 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 ማለት አራፋ ሲሆን የምራቁ አራፋ ሲሆን ስፒትል ስፒትል ማለት ደግሞ እንደ ትፋት አይነት ምራቅ ሲሆን ስፒዩተም ስፒዩተም ደግሞ እንትን ሲያረገን ሲያስለን የሚወጣ አይነት ምራቅ ምራቅ ነው እና ሳሊቫ ነው የሚባለው በዋናነት አሁን ይሄ ሳሊቫ ነው እቺ ልጅ ህፃን ያወጣችው ሳሊቫ እንላለን እና የዛሬውን ፕሮግራም እዚህ ላይ እናቆማለን ቻናሉን ሰብስክራይብ በማድረግ አባል ሁኑ እንማማራለን በጣም አመሰግናለሁ